ማችንን ጀምረናል ዛሬ አለማወቅ ከተጠያቂነት አያድንም የሚለውን ሐሳብ ነው የምናወራው የህግ ባለሙያው ናውል አበራ እንግዳችን ነው አብራችሁን ቆዩ ናውል እንደምናለ እንዴት አለሽ ያው ስለመጣህ ደስ ብሎኝ እኔም አመሰግናለሁ ጋብቻው ሳላገባ ከሰውየው ጋር ሳልጋባ ወይም እንደ ባላ ሚስት አልኖረ ከሱ ልጅ ስለወለድኩኝ ብቻ የሱ ንብረት ከፈላለሁኝ ወይ ወይ ለምን ተስተናጋጅ ለሚሰበር ብርጭቆ እነሱ ወደዛ ወደዚህ እየተወረወሩ እንዳሪሲን ቤከር የመቅለብ ግዴታም የለባቸውም ተስተናጋጆች ባግባው እየተጠቀሙ ከተሰበረ በቃ ተሰበረ አለቀ የመክፈል ግዴታ እነሱ ተስተናጋጆቹ ራሱ የለባቸውም ተስተናጋጆችን በእነሱ ደሞ ዛት ቀልዱ አይቀድዱም በል እንዳትከፍሉ እንዳትከፍሉ በውክልና ማግባት የሚባለው ወይንም ደሞ ተጋቢ ወይ ባል ወይ ሚስት በአካል መገኘት ከአቅም በላይ ሁኔታ መገኘት ስላልቻሉ በውክል ማግባት ነው ከሞቱ ሰዎች ላይ ተቀበሩ ማልተቀበሩ ከመቃብር ቤት ውስጥ ከመቃብር ላይ እቃ መታነው ሰዎች አላችሁ ለመጸግ ብላችሁ ንብረት ልታፈሩ ማለት እናንተ በሞተ ሰው ንብረት ወስዳችሁ ይገባኛል እኮ እነሱ ከሞተ ምን ይሰራላችሁ ልትሉ ትችላላችሁ ነገር ግን 5 አመት በማይበልጽም ስራት ያስቀጣችኋል ቢሞቱ አጥተው አሁን ብዙዎች ምናልባት ሶሻል ሚዲያን ቢከታተሉ ሰዎች የሚያውቁ የህግ ጉዳዮችን ብዙዎቻችን ሩቅ የሚመስሉ የህግ ጉዳዮቻችን መሬት ላይ አውርደ ማንኛውም ሰው ሊረዳው በሚችል መልኩ ቀለል ባለ አማርኛና ቀለል ባለ የንግግር ዘዬ በሳቄ ታጀበ ህግን በማስተማር ነውና እዚህ ስናመጣ ዛሬ አለማወቅ ከተጠያቂነት አያድንም የሚለውን ሐሳብ እንድናወራ ልክ ለሁሉም በምትነግርበት መልኩ ጨዋታ አድርገ ነው ቆንጆ ጊዜ እናሳልፋለን ብለን ነው አለማወቅ ከተጠያቂነት አያድንም ይባላል ይህ መርህ ከምን ተነስቶ የመጣ ነው በተደጋጋሚ የሰማነው ይሄ ልጆች ሆነን ራሱ ፐርሰናል ስፒኪንግ ልጆች ሆነ የህግ ትምህርት ምናምን ሳንገባ ከናቶቻችን ሰፈር እስከ ጎረቤት ሲወራ አለማወቅ ከተጠያቂነት አያድንም የሚባለው ነገር ኤቭሪ ቦታ ምን ሰማው ነገር ነው ይሄ ፕሪንሲፕል ሰዎች በማንኛውም ሰዓት ላይ እኔ እኮ አላቅም ነበር አላወቅኩ ነበር እያሉ እንዳያመልጡ የእውነቱን ስንናገር ሰው ሁሉም ሰው ያውቃል ማለት አይደለም ፕሬዘንት እስካሁን ቀን ድረስ ሁሉም ሰዎች ግን ያውቃሉ ማለት አይደለም አለማወቅን ከፈቀድን ግን እንደ ኤክስኪውዝ ወይንም ደግሞ ከተጠያቂነት መዳኛ አድርገን ከሳለው ማንንም ሰው እየተነሳ እኔም አንቺም እኔ አላወቅኩም እኮ ነበር እንላለን አለማወቅን በኑ ልታስረጃት ይችም ወይንም ደግሞ በማያሻ ሁኔታ ልታስረጃት ይችም ስለዛ ማህበረሰቦች ወይንም ሰዎች ሶሳይቲን ሲመሰርቱ የምን ከፈላው ክፍያ ናት በቃ ባናቅም ለመኖር ስንል ወይ ደግሞ ለኛ ሴፍቲ ስንል ባናቅም ተጠያቂ እንሆን በሚል የመጣ ፕሪንሲፕል ነው ሁሉም ሰው ግን ያቃል ማለት አይደለም ማለት ምናልባት እናንተ ህግ ባለሙያዎችና ህግ የሚማሩ ሰዎች የሚያውቁት ነገር ይኖራል እዛም ውስጥ ሆኖ ግን ሁሉንም ህግ የሚባለው ነገር በማድረግና ባለማድረግ መሃል ያለውን ነገር የሚከለክል የሚገዛ ነገር ስለሆነ እሱን ሁሉም ሰው ያቃል ማለት አይደለም አይደል ስለዚህ እኛ ማናቅሰው ሰዎች አለማወቅ ጥያቄነት አያድንም የሚለው ደግሞ ብዙ ነገሮችን የሚከለክል ነው ማለት ነው። ከየት አንጥተን እንወቀው? በምን አይነት መልኩ ነው ህግን ማወቅ የምንችለው? በጣም ጥሩ። ልክ እንዳልኩሽ ፌር ላይ መስል ይችላል ምክንያቱም የምር በተለይ ደግሞ የኛ ነገር ኮንቴክስት እና ወራ ከተባለ ከተማ ብቻ አይደለም ኢትዮጵያ የሚባለው ከተማ የሚኖር ህዝብ ብቻ አይደለም። ፕሪንት ተደርጎ መደረሱ አለመደረሱ ሌላ ታሪክ ነው እሱኛው ሌላ ኢሹ ነው። የምር ተደራሽ ሆናል ላይ በሚፈልቀው ቋንቋ ሚለው ሌላ ተደራሽ ነገር ግን ኤሌክትሪሲ የታማረ የሰው ኃይላችን ቁጥር ምን ያህል ነው? ገጠር ያሉ ኢትዮጵያውያኖች አንብበው ይረዱታል ማንበብ ይችላሉ? እነዚህ ሁሉ ጥያቄዎች ባልተመለሱበት እነሱን ተጠያቂ ማድረግ ኢትስ አንፌር በእኛ ስታዩ አንፌር ይመስል ይሆናል። ግን ደግሞ ቀድም በነገርኩሽ የተለያዩ መንገዶች ስላሉ አለማወቅ ናይቶ ማቅላይ ነገሮች አንደርስታንድ ሊደረጉ የሚችሉ ነገሮች ስላሉ እሱን ግን አውቶማቲካሊ በቃ አያቆም ብሎ ማስወጣት የሚያውቁትን ሰዎች በር መክፈትና በቃ ብዙ ጥፋት እንዲያጠፉ መክፈት ስለሆነ የውዴታ ግዴታ ወደን የገባንባት አግሪመንት ናት እንደ ሶሳይቲ እንደ ኢትዮጵያ ብቻም ሳይሆን ዓለም ላይ ያሉ ሰዎች በቃ ወደው የከፈላት ለመጣበቅ በህግ ለመጣበቅ የከፈልናት ነገር ምንድነው ዲዩቲያችን አርገናል ባናቅም እንጠየቃለን ብለን ተስማምተን የመጣንበት ነው። እንዴት ይወቁ ህግን ሰዎች እንዴት ነው ማወቅ ያለባቸው የሚለውን የመጀመሪያው በመንግስት ማሰራረም መንግስየም ህጎች ፐብሊክ ይደረጋሉ ይወጣሉ። አሁን ለምሳሌ ግዛ በባል ነው ይሄ ጋር አዋጅ ግዛ በባል ብራና ሰላም እንደዚህ የመንግስት ተቋማቶች የውጥ ህጎችን በሙሉ ፕሪንት አድርገው ፌር በሚባለው አግያ ያቀርባሉ። በቂ ነው ወይ ሁሉም ነገሮች ሁሉም ላይክ በታይማቹን በጠበቀ መልኩ ይደረጋሉ የሚሉ ጥያቄ እንዳለባቸው ሆኖ አንደኛው መንግስት በሚያሳውቀው ነው። ሁለተኛው ደግሞ በሌላ ሀገራቶች ተመክሮ ከህፃንነታቸው ጀምሮ ተማሪዎች ግን ይማራሉ የሚመጥናቸው የሚገባቸው ህጎች እኛ ሀገር እሱ የለም ሆፕፉሊ ይቀየራል በለምናስበው ነገር ነው። ከዛ ውጪ በዘለለ ደግሞ በጣም ብዙ እንትኖች አሉ። መንግስት ወይንም ደግሞ የመንግስት ተቋማት ከሚያደርጉት ወይንም ደግሞ የሚመለከታቸው የህግ አካላት ከሚያደርጉት ማሳወቅ በዘለለ በግል ሰዎች እኔ ተማሪ የነበርኩኝ እስካሁን ድረስ ከመናገርበት ጊዜ ድረስ ላይ ኢትዮጵያኖች
እና ዮሐንስ የከፈታቸው ዌብሳይቶች አብሲኒያኖ ላይ የማታገኙ ህግ መረጃዎች ይሉ የማታገኛቸው ኮዶች ይሉ የማታገኛቸው አዋጆች ይሉ የማታገኛቸው ዳይሬክቲቭዎች ይሉ በተቻላቸው ድረስ በራስተር ነሳሽነት የሚሰሩ ልጆች አሉ። ማንበብ ምን ይችላል ኢንተርኔት አክሰስ ያለን ሰዎች ከነዚህ ህጎችን ማግኘት እንችላለን። የህግ አለማወቅ ከጥያቄነት አያድንም የሚለውን ነው ያየን የመጣነው። የህግ አለማወቅና የህግ ስህተት ልዩነት አላቸው? yes በደንብ ልዩነት አላቸው። ህግን አለማወቅ ያ ሰው ስለዛ ህግ መኖር ምን እንደሚያወራ አያውቅም። አሁን እኔ ማላቃቸው ህጎች ካሉ ይኖራሉ በደንብ አላቃቸው ህጎቹን አላቀም ነው አልደንም ግን አላቃቸውም ነው። የህግ ስህተት ደግሞ የሚሆነው ደግሞ ስለ ህግ ያለን መረጃ ስህተት የሚሆነው ደግሞ እንዴ ህጉን እናቋለን አተገባበሩን ወይ ምን ማለት እንደፈለገ ወይ ደግሞ ያንን ህግ አንስተን ራሳችን ለመከላከል የሚሆን ሌላውን ሰው አኪዩዝ ለማድረግ ለመክሰስ ለመጠየቅ ማሟላት ያለባቸውን ሪኳርመንቶች ወይንም ቀድሞ ሁኔታዎች ሳንረዳ ስንቀር ህጉን እናቋለን ግን ተሳሳተን ማሟላት ያለባቸው ነገሮችን አላወቅንም። ቆንጆ ኤግዛምፕል ለዚህ ስነግርሽ ብዙ ጊዜ የሚነሳልኝ በጥያቄዎቻችንም ራስ መከላከል አሁን አብዛኛው ሰው ራስን መከላከል መብት እንደሆነ ያውቃል ህጉን ያውቃል ራሳችን መከላከል መብታችን እንደሆነ እናውቃለን። ይሄ ማንማል አናቆም ሲሆን ለክ እናቋለን ሙሉ መረጃውን ግን የሌላች ሰዎች አሉ ወይንም ደግሞ ሙሉ ቅድመናው ሁኔታዎች አንቺ እኔን ብታጠቂኝ ራስን መከላከል እየተከላከልኩን ብለሽ ብታደርጊ ትክክል ማሟላት ያለባችሁን ቅድመናው ሁኔታዎች አሟልተሻል የሚሉም ብዙ ሰው ያውቃል። ኢሚኒንት ነው ወይ ማለት ፈጣኑን እዛ ላይ የሚደርስብስ ምንም በቃ ይሄ ጊዜ የማይሰጥ ፋታ የማይሰጥ እዛ ሞመንት ላይ ይሆን ያለ ዴንጀር ነው ወይ አደጋ ነው ወይ ተመጣጣኝ ኃይል ነው ወይ ተጠቀምሽው ሌላ አማራጭ አልነበረም ወይ የስጋትሽ ወይም ፍራትሽ ሪዝነብል ምክንያታዊ ነበር ወይ እነዚህ ሁሉ መሟላት አለባቸውና አንድ ሰው ተነስተው እኔ ሌላ ግለሰብ እኔ ጋር መጥቶ እኔና አሁን አንቺን ያናገርኩሽ እኔ የምናገረው ነገር አናደውት ሰው የሆነ ሰው መጥቶ ከካሜራማናችን አንዱ እኔም ቢመታኝ መጥቶኝ ወደ ቦታው ቢሄድ እኔ ሄጄ በመልሽ እሱ ለመምታት በመሞከር ራሴን እየተከላከልኩ አይደለም እሱም ጥፋት አጠፋ እኔም ሌላ ጥፋት ለማጥፋት እየሄድኩ ነው ያለሁትና ራስን መከላከል እዛቸው ሞመንት ላይ ነው መሆን ያለበት ነው። ስለዚህ ብዙዎቻችን በጥያቄ ምንሳሳተው ምንድነው የሆነ ጉዳት ይደርስብናል ብለን ስንሰጋ ምክንያታዊ ባልሆነ ወይንም ደግሞ ጉዳቱ ከደረሰ በኋላ እኛ አንጀታችን እንዲርስ ወይንም እልሃችን እንድንወጣ ሄደን ምናደርጋቸው ጥቃቶች ራስ መከላከል ላይሟሉ ይችላሉ። ወይንም አንድ ጊዜ መተሹ የተዘረረን ሰው ድጋሚ ዛ መቀጥቀጥ ራስን እየተከላከልኩ ነው ለማለት አያድንም። ሰዎች ግን ይሄን በክፋት ሳይሆን ባላማው ራስን እየተከላከልኩ ነው ቅጥቅጥ አርጎት ራስን እየተከላከልኩ ነው ይላል። ከወደቀ እና አንቺ ማምለጫ መሮጫ እርዳታ መጠየቂያ መንገድ የተከፈተሽ ሞመንት የተከፈተልሽ የነበረ ሆነ ከዛ ሰዓት ጀምሮ እላፊ የምትሰራት ስራ ራስን መከላከል ያለችም ጥቃት ማድረስ ነው የሚሆንብሽ ማለት ነው። ስለዚህ አሁን አይሽዋ ህጉን እናቀዋለን ብለን ነው እናስቡ ነገር ግን ተሳሳተን ያሉት መሟላት ያለባቸው ነገሮችን ሳናሟላ ቀረን። ሁለት ወንድምና አንድ እህት አለች። እኔ ቃንቱን ተሳተው ሁሉ ጊዜ ማረግ ምፈልጉን የማስበው ነፍሴ የምትጥቃት ነገር ጦር እናቴ ለማስደሰት ቢ ያበደ ቤት ብገዛላት እና ስትት ለለፋሽበት ዛ ለቀረብሽ ለክላስ ቀረሽ በህይወትሽ ለኛ ለከፈልሽ መስዋዕትነት ምናም ቢ ባይበቃ ብሰጥ ያው ጊዜ ደርሶ ደግሞ ለቢያልፍ በሌላ ሰው ምሰልምሽ ብቻ ሌላ ሰዎች እንደዚህ አድርጋችሁ ቤተሰቦች ቢሞቱ እናንተ መታችሁ እኔ እኮ ነኝ ቤቱን የገዛውላችሁ ምናማ አይቻል በቃ ይሰ እናንተ አድርሰ ሰጣችሁ ጦራችሁ በመጣናችሁ በቃ ሚችል ቀለ የቤት ቀለብ ይሰጣል የሚወር ቀለብ ሚችል መኪና ይሰጣል ሚችል ደግሞ ቤት ይሰጣል ለእናንተና ለአባት እኮ ሰጣችሁ የእናንተ ንብረት አይደለም እነሱ ሲሞቱ ሁሉም ሰው ነው የሚወርሰው ማለት ነው። ኦኬ እና አይክፋችሁ ባዳስ ትከፍሉ እና ለዛም ሁሉ ተውላችሁ ይችላል በህግ አግባብ ግን ማለት የእናንተ ንብረት አይደለም የእናንተና አባት ነው። አባቴን ከሰሺ እንዴት ነው ወርስ ወርሰው ምን ማለት ነው ሁሉ ከፈለገ ኮርም ያርሳችሁ መንቀል አለ ለውርስ በዚህ አመለካከታችሁ ነው የሆነ ነገር የሆነ ነገር ታረጋሉ አባታችሁን ወርስ ሳትወርሱ ለላይም አትወርሱም እዚህ ማትወርሱም ጉድ ተሆናላችሁ። ቤተሰብ አባታችሁን መጂ ነው በመጠብቂ ወርስ ወርሰው እከሷላ በትከሱም አትወርሱም በመክሰስ አይደለም ወራሽ ናችሁ ያበደራችሁት ገንዘብ አይደለም ሲፈልግ ያወርሳችኋል ሲሞት ማለት ሲፈልግ ሲሞት ተወርሳላችሁ። ታገሱ እድሜ ይሰጥልን የሚባል ተው እድሜ ይሰጥ ነው የሚባለው ረፍ ያንተ ቪዲዮዎች ስመለከታቸው አንድ ጉዳይ ላይ ተደጋጋሚ ጥያቄ ተጠየቃል። ለምሳሌ የውርስ ስለውርስ ሰዎች ቢጠይቁትን ነገር ያያዩ ነበርና ሪሊ ይሄ ነገር ሳይረዱት ቀርተው ነው ወይስ በጣም በቀለ ራሳቸው በቀር የቀረበ አንዳንዱ ለራስ የቀረበው ነገር ነው የሚጠይቀውና ያኛው ምትነግረው ልክ አይደለም ሊል ይችላል። ለኔስ ለምን አያዳላም አይነት በሚመስል ነው ይጠይቃሉና እኔ የውርሱን ጉዳይ አይቻለሁ አንተ ብዙ ምትመለሳቸው ተደጋግሞ ከምትጠየቀው ጥያቄ ይሄን ብትነግረኝ ይሄን ብትነግረኝ ከምትባለው የታዘብከው በጣም የቸኮሉ የሚመስሉ ጥያቄዎች አሉ። አም ሶሪ ቱ ሴ ዲስ ግን ለውርሱ የቸኮሉ ሰዎች
እናትና አባታቸውን በእድሜ በጤና ቆይቶ ከመጦር ይልቅ ماشي ድፍት ብለው እንዶ ንብረቱን የምርኝ ምነግርሽ ኮሜንት ላይ ወስተም አንዳንድ ጥያቄዎቻቸው ከመመለስ የበፊት ደግሞ ያ የማቃተ ይሄ ግነገሬን ከማካፈሌ በፊት ከዛ በፊት ረጅም የማቀውን በትምርት ደረጃውን ማለት ነው በቤተሰቤ በዙሬ ስለ ቤተሰብ ምንነት ወይንም ደግሞ የናት አባት መኖርን እንዴት ማለት ከማይወዳደሩ ነገሮች መሆናቸው አውርቼ ከጨረስኩኝ በኋላ በእንደዚህ በእንደዚህ መርኩ አርጉት ይሄ የሚያሳስባቸው ነገር መሆን የለበትም እስኪ ታገኙና ኑሩና ላይክ አብዛኛው ወላጅ በመናቀው ነው ኢትዮጵያዊ ወላጆች በነገራችን ላይ ሁሉም ቢይ ብናገር ማጋነን በማሆንበት ግን ያው ሁልጊዜ ፐርፌክሽን ስለሌለ በጣም በአብዛኛው ማናቸውም ስለራሳቸው ይኖሩ እኔ አይ ዳውት ላይክ ስለራሳቸው ይኖሩ በጣም ጥቂቶች ናቸው እና እንደዚህ አይነት ማህበረሰብ ውስጥ አድርገን የምንጠይቀው ጥያቄዎች ላይ ጉጉት መጥፎ ሊሆን አይችልም ግን ላይክ እንደምንፈልገው አይነት ወላጆች ባይሆኑ ኖሮ እንኳን የነሱን መሄድ መቸኮል ሪፍሌክት የሚያደርጉ ጥያቄዎችን ሳይ አላሽሽ ማሳዘነኛል እና ደዳለው የምመለሰው መልስም አብዛኛው ከጉ መልስ ከመመለስ ይልቅ በውስጥ መስመር መንተም ሲያናግሩኝ ተመለሰ ወደ ራሳችሁ እስኪ ላይክ የሚያሳስበው ይሄኛው አይደለም የሚለውን በዚህ ማጋጣሚ ሰዎች እንዲያውቁት መፈልገው ሁሉም ቢቃር ይሻላል ላይክ ይኖሩና ምርቃታቸውን ተቀብለሽ ባዶ ኪስሽ ነው የምር እና ስካራፋደንዳ እንዳይገባው ሰው ميستا በትዳር ውስጥ ያሉ ሰዎችና ወይ በጓደኝነት ያሉ ሰዎችም ስለ ቺቲንግ ይጠይቃሉና በጣም እንዲያዝናናኝ ጥያቄ ነበር አንተ የመለስከው የባለቤቴን ስልክ ማየት ይችላል ብላ ጠየቀች እና ቢኖርስ ብታይስ ምን ለምንድን ነው ከሰው የተደበቀ ነገር የሚኖር ያልክ የመለስክ ነበርና ስሜታዊ እንኳን እንዴት ነገሮች ምታስተዋውሳቸዋል? ኤግዛክትሊ አሁን አብዛኞቹ ምን ጠይቃቸው ጥያቄ እኔ ፐርሰናሊ ማሰው ምንድነው ኢትዮጵያ ነው ተወልጄ ያደኩት ኢትዮጵያዊ ነኝ ከኢትዮጵያም ቤተሰብ ነኝ መጣሁት ሁሉ ነገር ቢሆንልኝ ለብሳከለኝ ኢትዮጵያ ውስጥ መኖር ምፈልግ ሰው ነኝ የኔ ቤት በቃ እኔ እንደዛ ነኝ ለኪ የተሰራሁት በእንደዛ ስሪት ስለሆነ ዘልዬ የስዊድን አይነትን ላይፍ ስታይል ወይንም ደግሞ አውሮፓና አሜሪካ ላይፍ ስታይልን አልፈልግም ማለት ምን ማለት ነው ፊልም ላይ ምናያቸውን በተለያዩ እንደዚህ አይነት ከውጪ ምንሰማቸው ነገራቶችን ትዳር ምን ማለት ትርጉሙ ሲገባን ስልክ አይደለም አይምሮአችንን ከፍተን መስጠት እንፈልግ ነበር ለትዳር አጋራችን አይደለም ስልኩንና እሱኛውን ሴንስ እንዲጣንፋን እንፈልግም ነው ለቂ አንዳንዶች በህግ ማትመልሻቸው ነገሮች አሉ። ትዳር ውስጥ ከገባሽ በኋላ የስ ምድር ነው ሰው ነውና ስለህግ አንደርስታንድ ማድረግ ያለብን ነገር አለ ስለ ህጎቹ መጠንቀቅ ማስተዋል ያለብን ነገር አለ ወይ ያለ መግባት ትዳር ውስጥ እንገባ ግን ከህጉ በላይ እኛ ሀገር ውስጥ የሚገዛሽ ነገር አለ አንደርስታንድ ባርክሽ ቁጥር ትዳር ምንድነው ቤተሰባዊነት ምንድነው የሚባሉት ነገሮች የሚገዙሽ ነገሮች አሉና እኔ የምፈልገው አትወቁት አይደለም ህጉን ግን አንዳንድ ጊዜ ፈረንጆቹ ካወጡት ህጎች ወይንም ደግሞ እኛ ካወጣነው ህጎቹ በላይ የሚገዛን ህጎች አሉ በዙሪያችን በሃይማኖታችንም በዩ በሶሳይቲኛ በመጣንበት ኖርም የሚገዙን በጣም ስትሮንግ የሆኑ ህጎች አሉና እነሱን መከተል ማየት መብት ነው አይ ማየት አትችልም ቢባል ምን ከዛ በኋላ ምን አይነት ትዳር ሊቆም ነው እኔ የሚስቴን ስልክ ማለት ሚስቴን ስልክ ማታይ በፈለገችው ሰዓት አይነት ከሆነ ምን አይነት ትዳር ነው የሚሆነው አምጪ ልብ የመጨቃጨቅ እሱ ሌላ ነገር ነው የትዳር ባለሞች እናገሩት ልክ አይደለም ቢሆን ይችላል ነገር ግን ስልኬን ማየት በመትፈልግበት ታይም ላይ የሚረብሸኝ ሰው ከሆንኩኝ መጅጥፋቱን አጥፍቻለሁ ኦሬዲ ማለት ነው ምንም ነገር ሊሆን ይችላል ግን እንዳልኩሽ ነው አንድ አካል አንደም ሳልመናም ተባብለሽ ስልኬን አታይ ሌላው ምን ይገርመኛል አንተ የምትሰራውን ቪዲዮ ሳይ ትስቃለህ በጣም ማለት ቆንጆ ነው ፖዚቲቭ ነገር ያለው ይመስለኛል እኔ ስለ ህግ የሚያወሩ ሰዎች ሲስቁ ብዙ አላይም ኮስተር ብለው ነው ወይ የሚነግሩን ወይ በጣም በቃ ህግን በዛ መልኩ እንድንስለው ነው የሆነ ሲሪየስ ነገር ነው ቀለል ብሎ መስማት ከባድ ነው ህግን የሚመስለኝ የነበረውና ፈገግ ብለህ በደንብ እየሳክና አንዳንዴ ቀልድ ይመስላል የምታወራው ግን ፖይንት አለው ከውስጡ ልትሰማ የምትፈልገው ነገር ካለ ታወጣለታልና እንዴት ነው እንደዚህ ልትሰራ ይቻልከበት ሁለት ነገር እኔ እንዲህ ሰዎች አሁን
አብዛኛው ጊዜ ፕሮግራማቸው ወጣቶች ሰሙታልና እንዲያውቁት ከመፈልጋቸው ነገር አንደኛው ምስቀው ስለ ፍትህ ነው ማወራው ፍትህ ነው ወዳታለው ጭቁን መሆን ምናምን አልወድም እኔ ሰው ነው ሰው አይወድም ስለሞዶ ነገር ሳወራ ደስ ይያለኝ ነው ማወራው በዛው ልክ ግን ደግሞ ሞመንቶቹ የማወራው ነገር የሚያስታውሰኝ ነገር ካለ የሚቀርጹን ጓደኞቼ እንድሜ እነሱ ካሉ የሚያደርጉት ነገር እሱ ተደራርቦ ሊያስቀኝ ይችላል ነገር ግን ከዚህ ማስተላለፍ የሚፈልገው ደግሞ ሰዎች እንዲረዱ የሚፈልገው ነገር ምንድነው ይስ ዳኛ ፍልቅልቅ ይያለ አይደለም የሚገዛው የፍርድ ችሎት ስርዓትም ስላለ በተለይ ነገሮች ጠበቆችም እየተፈለቀለቁ አይደለም ከዳኛ ጋርና ከክላይንቶች ጋር ኮሙኒኬት የሚያደርጉት የችሎት ስርዓት ስላለ ወይንም ደግሞ ደንብ ስላለ ያ ማለት ግን ኩስትር ብለሽ ያለውን ኢንቫይሮንመንት የሚያስፈራ አድርጊ ማለትም አይደለም ፕሮፌሽናችን እኛ አይደለም ህግ መማሪ እኔ የህግ ሰው ብቻ አያረገኝም የሚያስረሳን ከሆነ ወይንም ደግሞ እኔ ያኛው በህግ መማሪ ሲሪ የህግ ሲሪየስ መሆኑን ለማሳየት በሚል እናቴ ላይ ከተቆሳተርኩ እንድመቴ ላይ ከተቆሳተርኩ ጋርፍሬንድ ላይ ከተቆሳተርኩ ሰዓት ወደኩ ማለት ነው እሱኛው ሌላ ፕሮፌሽን ነው ወይንም ሌላኛው ህይወት ፓርቲ ነው እኛ ደግሞ የሆነ ነገር አለ መርሳት የለም የሆነናቸው ብዙ ነገሮች ስላሉ ማይስቆንድ ማይስቅልጅ ምን ትርጉም አለው ላይክ በዛኛው ብቻ መታየት የለበትምና እዛም ሲያድነ የቲክቶክ ቪዲዮዎችን ስሰራ ምነግራቸው እንደ ህግ ባለሙያ ሆኜ አይደለም ዳውራ እንደ ጓደኛቸው እንደ ታላቅ ወንድማቸው ሆኜ ስለሆነ ማወራው በቃ እሱ ነው ቫይ ኮስተር ብዬ መለሰለው ብዬ ነበር ይሄን መልስ ግን አልተሳካልኝ ስለምትቀርበን ነው ደስ የሚለኝኛ እኔ አሁን ለመጀመሪያ ጊዜ ሳይ የሳበኝ ቅርብ መሆነህ ነበር ለሰው ማለት ለሚያየው ሰው በጣም ቅርብ ነው አሁን እንዳልከው ለጓደኛህ እንደምታወራው አጣቅ ማለት ይሄን እንደ ትገባታለህ አይነት ባታክ ትገባታለህ እንዴ እንደዛ ስለገባኝ ኦኬ ኢንተረስቲንግ ነው በጣም ምክንያቱም ሌሎችንም ስለማያቸው ንግግ ላይ የሚያወሩ የተወሰኑ ሰዎች አሉ እንደዚህ አይነት ኮንቨርሴሽን በሚመስል መልኩ ስላላገኘው ነው የተሳብኩት ማለት ነው ከዛው ጭግር ሌላ ምን ጥያቄ ፍጥርብኛል አንዳንዴ የፍትህ ስርዓት የሚባለው ነገር አለማወቃችን ለኛ ጥፋት ስናጠፋ አለማወቅ ያው ወደኛ ይመጣል ወንጀል ከሆነ ማለት ነው ባለማወቃችን ግን እኛ ደግሞ ምን ጎዳባቸው አጋጣሚዎች ይኖራሉና የፍትህ ስርዓት ለኛ ያለውን መልካም ነገር አለማወቃችን ትሩ ታይም ያመጣው ችግር አለ ወይ እኛ ላይ የሚያመጣው ተጽዕኖ ይኖር ይሆን በሚገባ መብትና ግዴታችን አለማወቃችን ህይወትን እስከማሳጣት ውጤት አለው ነው ኮንሲኩዌንስ አለው ለማወቅ ማንፈልግ ሰዎች ሆነን ሳይሆን ላይክ አብዛኛው ሰው ህግ ለማወቅ ብዙ ሲሞክር አታዩም በብዙ ምክንያት አንዳንዶቹ በቃ ኢግኖራንት ነን ማወቅ አንፈልግም የሚያገባ ነው ይመስለንም እኛ ላይ ጉዳት ካልደረሰ በስተቀር ወይ ደግሞ ዙሪያችን እኔ የምንለው ሰው ላይ ካልደረሰ በስተቀር ማወቁ ፖይንት ያለው መስሎ አይታየንም አንደኛው ስተት ሌላኛው ስተት ደግሞ ወይንም ሌላኛው ምክንያት ተስፋ መቁረጥ የፍትህ ስርዓታችን ላይ ተስፋ መቁረጥ አወቁት አላወቁት ምን ኮሜንት ላይ በጣም መሰማው ነገር ከሚያሳዝኑና ሳቂን ከሚያጠፋብኝ መልሶች ኢትዮጵያ ውስጥ ኮነን ያለ ነው የምትለው ነገር አሁን ያናደኛል ያሳዝነኛል ላይክ እስኪ ጠይቋቸው ነው ላይክ እኛ ህግ እየነበርን ያልነበሩ ሀገራቶች አሉ ሲጀምር አይደል ኤግዚስት ያላረጉ ሀገሮች አሉና ኢትዮጵያማ ስለሆነ ነው እኔ ምለፋውም ከኔ የኔ ጓደኞችም ፊታቸውን የማያሳዩም ሌላ ብዙ ስራ እየሰራሉ ሰዎች ኢትዮጵያ ስለሆነ ልኳ ስለሆነ ነው ላይክ ሲቪላይዝድ ሆነ ሞደርን ሆነ ዘመናዊም ደግሞ የሰለጠነ ሰው መጣኗ ስለሆነ በሚል ነው ለመናገር እንወክሮና እነዚህን የማናቀባቸው ኢግኖራንት መሆናችን ለማወቅ አለመፈለጋችን ተስፋ መቁረጣችን መንግስት ደግሞ ማሳወቅ ያለበት አካል አለማሳወቁ በበቂ ሁኔታ ለሰዎች በሚገባቸው ቋንቋ መደረስ ካለበት የገጠር ከተማ ድረስ እስኪ መብራት መግባት አስፈላጊ የሞኑን ያህል ስለ ህግ ማወቅ መቻል አለባቸው ህይወታቸው ስለሆነ መብታቸው ስለሆነ ማለት ነው እነዚህ ነገሮች የማና ከሆነ ግን መብታችን እንቀማለን እንዳልኩት ህይወታችን እናጣለን ማግኔት ምን ፈልጉን ፍትህ እናጣና በራሳችን ወደ በቀል ውስጥ እንገባለን ሌላ ጥፋት ማለት ነው ስለዚህ ህግን ወይንም ደግሞ መብታችን አለማወቃችን በተገቢ ታይም ላይ አለመጠየቃችን መብታችን ያሳጣናል ማግኔት ያለብን ነገር ያሳጣናል ሌሎች ላይ መጥፎ ምናረክ ሰዎች ያደርገናል እንዳልኩሽ እስከ ሞት ድረስ የሚያደርሰን ላይክ ማናችን መጠንቀቅ ያለብን ጉዳይ ነው ማወቅ ግዴታችን ብዙ ምናጣዋለን ለራሳችን ስንል ማወቅ በሚገቡን ጉዳዮች እናልፋቸውና ቁጣ ሆኖ ይመጣሉ ሳናቀን አልፋቸውና ማለት ነው ምናልባት በነረዳ መጀመሪያ ቁጣችን አግራቤት አይሆንም ነበርና አንዳንዴ ለራሳችንም ስንል ብናውቀው ላለው ህጉንና በህግ አምላክ እንላለን እኔ ላሉ አባት እናቶቻችን እኛም እንለዋለን ሳምታይምስ አሁን ትንሽ እየቀረ የመጣ መሰለኝ በህግ አምላክ በጣም ገዢ ህግ የሚባለው ነገር አምላክ አለው ሶ ከሁላችንም ከዛ በታች ሆነን ልንገዛለት የሚገባን ነገር ነው የሚል ሐሳብ ያለው ይመስለኛል
በዛ ልክ ነው ወይ ግን እኛ አንዶት ይሄ የራስ ኦብጀክት እይታ ነው ኦፒኒየን ሊሆን ይችላል አገር ውስጥ ግን ያለውን ነገር ስትታዘው በህግ አምላክ እያለን እንደምንለው ነው ወይ ህግን ምናከብረው በደንብ ላይ ካሁን ለዚህ ጥያቄስ በጣም በርግጠኝነት ምንም ሪሰርች መስራት ሳይስፈልግም በማይ በዙሪያው ቸርግጠኝ የሚመለስልሽ ይቀራናል በጣም ይቀራናል በጣም ይቀራን ሰዎች ነንና በህግ አምላክ ቃሏ ጀምሮ ግባሽ ላይ ድሮ ላይ ይቆማል ድርጊቱ ይደረገ ነበር በህግ አምላክ አልሽ ማለት አሁን ላይ ሲሲቲቪ ካሜራ በቃ ኤቭሪ እንትኖችን ድርጊቱ እንዳይፈጸምብሽ መቆጣጣሪያሽ ነገሮች በመሙር አድርግሽ በቃ በህግ አምላክ ያንን የሚተላለፈ ወይም ደግሞ ይሄ ድርጊቱን ፈጻሚ እንኳን በህግ አምላክ የሚያስደነግጠው ወይም እንዲቆም የሚያስደረገው ነገር አካባቢ ያሉ ሰዎች ትልቅ ቦታ የሚሰጠው ነገር ነው በህግ አምላክ yes ከዛ የወጣን ሶሳይቲዎች እንደዛ ምን ገሰው ሶሳይቲዎች ሆነ አሁን ላይ ግን እንደዛ ምን መጠነ ነው ወይም ደግሞ ለህግ ተገዢ አይነት ሰዎች ነው የሚለውን በህግ ብቻ ሳይሆን ላይክ ስለ ፍትህን ምናከብር ሰዎች ነን ስለ ፍትህ ትርጉም የሚሰጥ ሰዎች ነን የሚለውን በጣም ከትልቅ ይቅርታ ጋር አይ ነው የሚለው ነው አይደለንም ብዬ ነው ማሰቡና ለምን አብዛኞቻችን ፍትህን ስናጣት ነው የምንፈልጋት እኛ ፍትህን ያጣናት ቀን እንደኛ ስለ ፍትህ የሚያወራ ሰው የለም እንደኛ ፍትህን የሚፈልጋት ሰው የለም በሰላሙ ቀናችን ደና በሆነ ቀን ግን ማለት ነው ፍትህን ስናጎድል ነው የምናያቸው ዩኒቨርሲቲ ተምሮ ላይክ ሀገር ያቀና ላይ ተባለ ሰውዬ ይሄ ነው ከማቆ ኤክስፒሪንስ ነው የምነግርሽ ሴት ተማሪ ከዶርም አርቃል ሌላ ስፔስ በተብሎ የሚባሉት ቦታዎች ላይ ማጥራት ሲከብዳቸው አይቻለሁ ነው ያ ልጅ ወይንም ይሄን የረበሸው ልጅ ፖሊስ መጥቶ የሆነ ቀን ገጭ ሲያረገው እዚህ ሀገር ፍትህ የለም አንተ ፍትህ አልነበርክም ይቅርታ አላዝም ለከይት ይምጣ አልኖርኩም ነው መስራ ቤቶች ላይ የመንግስት ተቋማት የግል ተቋማት ላይ ስንሄድ ሰራተኛን የሚያናግሩበት እኛን ትሪት የሚያደርጉበት እኛን የሚያስተናግሩበት መንገድ መፈጠራችን የሚያስጠላን ይሆንና ነገሮች እንድንተው አሁን እኔ ቦታ መጥራት ስላልፈለኩኝ ነው እንጂ እንዲህ የሚባል ሁሉም ሰዋራ ይገባል አንዳንድ ቦታዎች አሉ መሄድሽ ሌላ ቦታ በቃ ምድረ በዳ ብትሄጂ እንደዚህ አትፈሪም እዛ ቦታ ላይ መሄድ የሚጨንቅሽን ያህል ምክንያቱም የሚመጣን ኮንሲኩንስ ታውቂያለሽ ምን አይነት ስራ እንደሚያስሩ ታውቂያለሽ እነዛ ሰዎች ኃላፊነታቸውን በአግባቡ ሳይወጡ ፊታቸው ላይ ፈገግታ በትክክል ሳያስተናግዱን እኛ ከስተመር መሆናችን አውቀው ደሞዝ ተከፋይ መሆናቸውን ረስተው እኛም በትክክል ሰርቭ ሳያደርጉን የሆነ ቀን እንበላ ደሞዝ ቀናቸው ተራዘመባቸው ቀውጥ የሚያደርጉ ሰዎች አሉ አይ ይሁን ይቅርባቸው አይከፈላቸው ምናምን እያልኩ አይደለም ነገር ግን እንደ ሶሳይቲ እኛ ህግን ወይንም ፍትህን የምንፈልጋት ስናጣት ነው እንጂ ሁላችን እርስ በርስ እኔ አንቺን ፍትህ ማልደራደርበት አንቺን እኔን ፍትህ ማትደራደሪበት ሁልጊዜም ፍትሃዊ ሰዎች የምንሆን አይነት ሰዎች ነን አይደለም የምትፈተኙ እውነተኛ ፍትሃዊ ሰው መሆንሽ የሚፈተነው የምትችዎትሽ ቀን ብቻ አይደለም ተቸግረሽ ፍትሃዊ ስትሆኚ አተሽ ፍትሃዊ ስትሆኚ በጣም አጣብቂኝ ስትሆኚ ፍትሃዊ ስትሆኚ በቃ ያንቺ ካራክተር ነው ፍትሃዊ ሰው እንደዚህ ነው የሚሆነው ቀን አይመርጥም እንግዲህ ስለሆንክ በጣም አርጋ አመሰግናለሁ ማይሌ ፕሮግራማችን ግን ለጉራ ማይሌ ፕሮግራም ለመጣበት ርዕሰ ጉዳይ ሐሳብ ካለ ልውሰድ መመክረው እንደዚህ ለማጠቃለያ አራዳ መሆን ካለበት ሰው ወንጀል ውስጥ አለመግባት ችግር ውስጥ አለመግባት ህይወቱን የሚያመሰቃቅልበት ነገር ውስጥ አለመግባት ለናቱ ለአባቱ ለወንድም ለህቱ መኖር ጤናማ ደና ሆኖ ሴኩርድ ሆኖ መኖር ያለበት ሰው ነው አሁን አራዳ መሆን ያለበት እሱ ደግሞ እንዴት ነው የሚመጣው በማወቅ ለማወቅ ምንሶች አሉ ነው ብዙ አይደሉም ያሉት ጠባብ ነገሮች አሉ እነሱን ግን ማለት ነው በደንብ አድርገን ተጠቅመናቸው ህጎችን እንወቅ ለሰዎች እንትረፍ ለራሳችን አመሰግናለሁ በጣም ነው ተመልካቾቻችን ጉራማይሌ ፕሮግራማችንን ጨርሰናል ሌሎች የቤተሰባውያን ፕሮግራሞቻችን ይቀጥላሉ መልካም ጊዜ ይሁንላችሁ